የቀጣዩ የኢሳያስ እቅድ ምንድነው ማለት ለምሳሌ አዲስ ነጠላ ዜማ የመስራት አዲስ አልበም የመስራት ምንድነው ምን አስቧል አዎ አሁን እንኳን እያስቀደምኩ ያለሁት በቅርቡ አንድ የሆነ ዝግጅት ያዘጋጀው ነው ያለሁት ምን አይነት ዝግጅት ትልቅ የበጎ አድራጎት ስራ ነው እንግዲህ ብዙ ድርጅቶችም እየተሳተፉ ነው ከኔ ጋር ብዙ በግለሰብም ድርጅቶችም ከኔ ጋር ተለዩ ብዙ አሉ በቅርቡ እንግዲህ አንድ የሆነ ሚዲያ ላይ ህዝቡንም የሚያሳትፍና የሚጋብዝ ስለሆነ ያ ፕሮግራም እንዳለቀልኝ ጋብዛለሁ ብዬ አስባለሁ እና ወደ ጊዜው ያለሁት እዛው እዚህኛው ስራ ላይ ነው ምስክር አወል እዚህ ያለ ሲባል ሰምቼ ነበር ምስክር አለ ምስክር የቱ ጋር ነህ ሄይ አለ እንዴት ነው ሰላም ነው የሷ ነው ሰላም ምስክር ማን ነው ለሚሉ በድምጽ እስኪ ምስክር ይሄ ነው በላቸው ቅድስት ሀገሬ ኢትዮጵያ ተቀበሏ የብሔር አምባ መጠለ ታሪካዊ ነች እናታችን ሁሉ ሙሉ ነው በቤታችን ዞር ብለን ለምን እንሄዳ እያለች ዋርካ መጠለያ ይለወት ስሟ የሀገራችን በስራ ጥረት በክንዳችን የት ነው የጠፋው አልበም እየሰራ ነው ኦልሞስት ጨርሻለሁ ዋው ማስተርን ይጃለው ስፖንሰር ያፈላልግናው አሁን እንግዲህ በቅርቡ ተከስተታለው ይያስባል እንደው ከመስከር ላይ ወነቱን ለመናገር ፍቅር አዲስ አልበም መስከር ስትል ስዛልከኝና አረ የመስከር የት ሄደ ይያልኩ ነበር አዎ እየሰማው ነበር ላስ አዎ አለው ማለት ሲገባ በፍለፊት መጣኑና አለው አልኩ ይሄ ራሱ አስደሳች እንደውም ባጋጣሚ አለሁ ይባላል ይላል ራሱ መለቀው ሲንግል አለሁ በትንሹ ልበልላችሁ እስኪ አለው እኔ እንዳለው አለው አለው እኔ እንዳለው አለው አለው ያፈነ ስርቆት እያለ ይከተላል እንዳይሰረቅ አሪፍ እንዳለ ብሎ ይከተላል አሪፍ ስለዚህ ምናልባት አሁን ባለፈው ሲባሉ ከነበሩት ነገሮች አንፃር አዲስ አልበም ይዘ መምጣት አስደሳች ነው ከዛ ውጪ ኢሳያስንም ለዚያ በቃ ማለት ምክንያቱም አንድ ግሩፕ ትመስሉኛላችሁ አይደል? አዎ። እነዚህ ሁለት ፍሬዎች ከነዚህ ሁለት ፍሬዎች ጀርባ ሙሉ ገበየው ስላለ ለሙሉም ትልቅ አክብሮት እንደገና ይከፈታል። ሙሉ ገበየው አቡ ገብርኤል ሙሉ ስከረደ መኔን ፋሲ ብዙ የሱ ልጆች እዚህ እንደነገረ ሙዚቀኞቹም ላይ በጣም ብዙ ልጆች አሉ። ከዛ መበቀጠል ደግሞ አቡ ገብርኤል ትልቁን ሚና ትልቁን በቃ ትልቁ ነገር የሚጫወተው ስለሆነ አሁን ሌላው ደግሞ የሌለው ማን ነው ማሙሸት ሶስቱ የኛን ዛሬ እዚህ ላይ መድረስ ትልቁ ምን የተጫወቱ ሰዎች ናቸውና በዚህ አጋጣሚ እናመሰግናለን ሌላው ቤተሰቦቼ እህቴ ስምረት ከነባሏ አካቱ ድጅኔ ጋር እኔ ጥረት እዚህ ደረጃ መድረስ ለነሱ አንዱ አካል ናቸው ሰላማይት እዚህም አሉ እህቶቼ ገነት ባላለች ሄኖክ በሱ በብዙ ስራ ላይ እስካሁን ድረስ ባሉ ማገልገል ነገሮች ከማንኛውም ስራዎች ላይ እስካሁን ድረስ ማኔጅ ያደረገኛለሁ የለኩ እሱን በዚህ አጋጣሚ አመሰግናለሁ ያው እንግዲህ ኢሳያስን ያላችሁ ሲግነያችሁ ነው ሞቅ አርጋችሁ ያምራል ሀገሬም አለ ሽርብትን እናለን እዚህ ጋር አመሰግናለሁ